በስም አብ ወወልዱ መንፈስ ቅዱስ አህዶ አምላክ አምላካችን እግዚአብሔር ምረት ቸርነት ይቅርታ የአባትነት ፍቅር ስላልተለየ እናመሰግናለን በምረትና በቸርነት ተጠብቀን ይህንን ዓመታዊ ጉባኤ ደግሞ እንድንጀምል ስለረዳህን ክብር ሁሉ ለአንተ ይሆነለን። አምላካችን እግዚአብሔር በዚህ በጉባኤያችን በቅዱስነታቸው ቡራቂ ጀምረናል ብዙ በአንተ ፊት እንሰራቸዋለን ብለን ያዘጋጀናቸውን አጀንዳዎች ይዘን ቀርበናል ደግሞም ያንተ ፈቃዱ ነው በእነዚያ ዘንዳዎች በስምምነት እና በሰላም አጠናቀን ለአንተ ክብር የሚሆን በቤተ ክርስቲያንህ ልንሰራው የሚገባንን ነገር እንድንሰራ እንድትረዳን ፈቃድህ ይሆንልን እስከ ጉባያችን መጨረሻ ድረስ አብረህ እንድትሆን እንለምንሃለን የቅዱሳን ረዴት በረከት ጸሎት አማላጅነት አይለየን አሜን ክርስቶስ ከሞታን ተነስቷል አዎ በእውነት ተነስቷል የተወደዳችሁ ኦርቶዶክሳውያን ወገኖቻችን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አባላት በሙሉ እንኳን ለ2015 ዓ ምት የርክበ ካህናት ቅዱስ ሲኖዶስ ጉባኤ በሰላም አደረሰን አደረሳችሁ ይህ የቤተክርስቲያኒቱ ትልቁ ጉባኤ ስለሆነ የሁላችሁን ጉባኤ ነው ብለን ስለምናምን እንኳን አደረሳችሁ ብዬ መልካም ምኞቴን የገለጽኩት ስለዚህ ነው እንግዲህ ወገኖቻችን ዛሬ በመጀመሪያው ክፍለ ጊዜ የቅዱስነታቸው እንኳን እንደናመጣችሁና የቅዱስ ኖዶስ አመታዊ የመልእክት አባታዊ መልእክት ተላልፏል በቅዱስነታቸው መልእክት ላይም ዋና አንኳር የነበረው የአገር ሰላም የሚል ነበር ስለዚህ በአገር ሰላም ዙሪያ ሁላችንም በጸሎትም በሁሉም በሁለንተናዊ መንገድ መስራት እንዳለብን ቅዱስነታቸው አሳስበዋል ከዛ በኋላ በጠቅላላው በቋሚ ሲኖዶስ ጸድቀው የቀረቡ አጀንዳዎችን እንደገና በአርቃቂ ኮሚቴ ማጸደቅ ነበረ አርቃቂ ኮሚቴው አጠቃላይ በውስጣቸው የተከፋፈለ ነገር ያላቸው አጠቃላይ ግን አስራ ስምንት አጀንዳዎችን አጽድቋል ግን በውስጣቸው እያንዳንዳቸው ሁለቱም ሶስትም ማብራሪያ ስላላቸው አስራ ስምንት ናቸው ብላቸው እንዳትይዟቸው በጣም ብዙዎች ናቸው ከእነዚህ ውስጥ እንግዲህ አንድና ሁለት ሶስት አንድና ሁለት የቅዱስነታቸው ንግግርና የቅዱስ ሲኖዶ ጽፈት ቤት ሪፖርት ነው እሱ ተነግሯል ተላልፏል የዘንድሮ ሪፖርት ለየት ያለ ነበር ምክንያቱም ለየት ያለ ችግር ገጥሞ ስለነበር ለየት ያለ ችግር ገጥሞን ስለነበረ የሲኖዶሱ ሪፖርት የቅዱስ ሲኖዶስ ጽፈት ቤት ሪፖርትም ትንሽ ለየት ያለ ነበር በሁለት የተከፈለ ነበር አንድ በጻፊዎች የሚቀርብ አጠቃላይ በአመቱ ያከናወናቸው ነገሮች ሲሆኑ ሁለተኛ ግን ደግሞ ይሄ ወቅታዊን በሚመለከት በቅዱስ ሲኖዶስ ጸሐፊ የቀረበ አጭር የምስጋናና እንዲሁ አጠቃላይ በችግሩ ላይ የየተካዱ ሂደቶችን የሚገልጽ አጠር ያለ ነበር በዚህ አጋጣሚ በዚሁ ያነን የምስጋና ሰዓት አሁንም ቢሆን አጠቃላይ ከላይ እስከታች በተለይ ምመናን እንባ እያፈሰሳችሁ ጥቁር ለብሳችሁ የቅዱስ ኖዶስን ሀሳብና መመሪያ ተቀብላችሁ ለቤተ ክርስቲያን የቆማችሁ ሁሉ በእግዚአብሔር ስም አመስግነናል አሁንም እናመሰግናችኋለን ሁለተኛ እስካሁን ድረስ እንኳን በስር ላይ ያላችሁ እንዳላችሁ እናምናለን የሞቱ ተገደሉ ቤታቸው የተንገላቱ የቆሰሉ እስካሁን ድረስ ያልዳናችሁ ሰዎች እንዳላችሁ እናምናለን በዚህ ሁሉ ልባችን ተሰብሯል ስለዚህም መጽናናቱንና ኃይሉን እንዲሰጣችሁ ቤተ ክርስቲያን ትጸልያለች ደግሞም ትመኛለች በዚህ ውስጥ አጠቃላይ ከቅዱስነታቸው ጀምሮ የጠቅላይ ቤተ ሰራተኞች ሊቃነ ጳጳሳት አጠቃላይ በዚህ አስቸጋሪ ጊዜ ውስጥ የሰራችሁ አብራችሁን የቆማችሁ በህግ አገልግሎት በሊቃውንት ጉባኤ በሰንበት ትምህርት ቤቶች በጠቅላላ የሰራቸው ሁሉ እግዚአብሔር ይስጥልን ብለን እናመሰግናለን ይህን ነበር የመጀመሪያው እንትናችን ከዚያ ቀጥሎ እነዚህ አስራ ስምንት አጀንዳዎች ከሶስት ጀምረን ነው የጀመር ነው ዛሬ ቁጥር ሶስትን ነው ያደረግ ነው እነዚህም በየቀኑ ስለምነግራችሁ ሁሉንም ዛሬ አልነግራችሁም ቁጥር ሶስት ግን የሀገር ሰላም የሚል ነው መቼም በእውነቱ ዛሬ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንም ሆነ በኢትዮጵያውያን አንደበት እና አይምሮ እናም ደግሞ ሊነገርም ሊታሰብም የሚገባው ሰላም የሚለው ቃል ነው እና ይሄ በሀገር ላይ የወደቀ መከራ ስለሆነ ይሄ መከራ ወደ ሰላም እንዲለወጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በከፍተኛ ደረጃ መስራት እንዳለባት ረዥም ጊዜ ተወያይተናል ዛሬ ይሄ አጀንዳ ብቻ ነው እስካሁን ድረስ ነገ እናጠናቀቀዋለን ብለን እናስባለን ስለዚህ በዚህ ሰዓት ስለ ሰላም ነው እያወራን ያለነው። ነው ስለ ሰላም ነው ቅዱስ ዩኖዶስ እየተነጋገረ ያለው ሁላችሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች አማኞቹ ስለ ቤተክርስቲያናችሁ እኛም ከዚህ ስለምንወስነው ውሳኔ እግዚአብሔር እንዲረዳን የአባቶቻችን አምላክ አብሮን እንዲሆን የቅዱሳኑ ሐዋርያ ጸሎትና ረዴት እንዳይለየን ሁላችሁም ስራዬ ብላችሁ እንደ ቤታችሁ ስራ አርጋችሁ በጸሎት እንድታስቡ ነው ይሄ በቃ የሁላችሁ ነገር ስለሆነ ነው ቅዱስ ሲኖዶስ ማለት አሁን እንዳየነው አጠቃላይ የቤተ ክርስቲያኒቱ ራስ ከሆነ ራስ ደግሞ ጤናማ ካልሆነ አካልም ጤናማ ስለማይሆን የሁላችሁም ጉዳይ ነው ማለት ነው የሁላችሁም የአማንያን ጉዳይ ነው ወገኖቻችን ስለዚህ ይህንን እንደ ትልቅ ስራ አርጋችሁ በጸሎት ይሄ ጉባኤ አለቀ እስኪባል ድረስ ጠዋት ማታ በየቤተ ክርስቲያኑ እንደገና በየግላችሁም በጸሎት እንድታስቡን አደራ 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 እንላለን ይሄ ትልቁ ነገራችን ነው በተረፈ ግን እግዚአብሔር ቢረዳን ስለ ወቅታዊ የቤተክርስቲያናችን ሁኔታ እንወያያለን ባለፈው በተደረገው ችግር ውስጥ የኤጲስቆጶስነት ምርጫ የሚባላለ ስለሱም እንወያያለን አጠቃላይ በውጭ አይጎረ ስብከት እንወያያለን ብፁዋን አባቶች ያቀረቧቸው ጉዳዮች አሉ የገዳማት ጉዳዮች አሉ የትምህርት ቤቶች ጉዳዮች አሉ የተለያዩ በጣም ብዙ በቤተ ክርስቲያኒቱ ላይ ሊደረጉ የሚገባቸው አጀንዳዎች ቀርበዋል ሁላችሁም በዚህ እንድትረዱን በጸሎት አደራ እንላለን እንግዲህ ጉባኤው በነገራችን ላይ የቅዱስ ሲኖዶስ ጉባኤ መጀመሪያ እንጂ መጨረሻው አይታወቅም አጀንዳው ሲያልቅ ነው የምንጨርሰው እስከሚባል ነገር የለም አጀንዳው ሲያልቅ እንጨርሰዋለን እግዚአብሔር ረድቶን ቶሎ ቶሎ ከጨረስ እንጨርሳለን አለበለዚያም በስምምነቱንን እግዚአብሔር እንደረዳን መጠን ጉባኤችን እንቀጥላለን በጸሎታችሁ አትርሱን እግዚአብሔር አምላካችን በምረቱ በቸርነቱ ይጎብኘን የቅዱሳን አምላክ ከኛ ጋር ይሁን ለመያት ለሐዋርያት ለሊቃውንት የገለጸ መንፈስ ቅዱስ ለእኛም ገልጾልን እነሱን ያጸናኛንም እንዲያጸናም ፈቃዱ ይሆንልን ሰላም እግዚአብሔር ከእናንተ ጋር ይሁን አሁንም ክርስቶስ ከሙታን ተነስተዋል አዎ በእውነት ተነስቷል